ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ አክብሮታዊ ሰላምታችን በእያላችሁበት ይድረስ። እውቁ የሥነ ጽሑፍ የቲያትርና የፍልስፍና አዋቂና የሥነ ፍጥረት ሊቁ ሎሬት ጸጋዬ ገብረ መድኅን ነፍሳቸውን ይማረውና በነሐሴ ወር 1997 ዓ.ም ከጦቢያ መጽሔት ጋር ቃለ ምልልስ አድርገው ነበር። በዚህ ሰፊ የታሪክና ወቅታዊ የፖለቲካ ፍልስፍና ሐተታቸው የጊዜ የቦታና የሁኔታ መቀያየር እንጂ ኢትዮጵያውያን የአንድ እናት ልጆች እንደሆነን ያወሱበትን ጭብጥ የዛሬ የዳሰሳ ፕሮግራም መግቢያ ለማድረግ ወድጃለሁ። ሰናይ ቆይታ። የትኩረቴ ማጠንጠኛም ቢሆን የአገራችን ሕዝብ በገዢዎች አለማወቅ፣ ጥፋት የሚባል ሴራ፣ እንዲሁም በዘመናዊው የፖለቲካ ትውልድ ጥገኝነት እንዲለያዩ መገፋታቸው እንጂ ለአብሮነትና ለወንድማማችነት የቀረበ መሆኑን ለማመሳከር ነው። በእውነቱ አሁን በምንገኝበት አሳዛኝ ወቅት በየሳምንቱ በመቶዎች የሚቆጠሩ ዜጎች በሁሉም አቅጣጫ በማንነታቸው ብቻ በድንጋይና በእንጨት ሳይቀር መገዳደላቸውን በምንሰማበት አገር እንዲህ ያለ ጭብጥን ከማንሳት ውጪ ምን ሌላ አጀንዳ ለመያዝስ ይቻላል? እንዲህ ይላሉ ሎሬት። የኢትዮጵያ ሕዝብ ከአይሁዳውያንና ከሮማውያን በፊት ጀምሮ፣ ከግሪኮችና ከፈርዖኖች በፊት ጀምሮ ከልቡ ሐቅ የሚያከብር ነው። ከልቡም ክህደትን ይጠላል። ሕዝብ በታሪክ ከጂዎች እየተጠለፈ እንጂ ሁላችንም ከኩሽና ከሴም የተቀየጥን የአንድ እናት ልጆች መሆናችንና ከሰማይም አለመውረዳችንን ያውቃል። አስተዳደጋችን ግን በመቻቻል ላይ ሳይሆን በመበላለጥና በመሸናነፍ ላይ ስለተመሠረተ፣ በሃይማኖቶችና በቋንቋዎች አጥር ታግዶ በባላባቶች ዝርፊያ ስለተካረረ ወዘተ የዛሬዎቹ እንደ በቀደሞቹ የማንተማመን ጎዶሎዎች ሆነናል። ፈተናችን የሚመነጨውም ከዚሁ የመንፈስ ጎዶሎነት ነው። ሰሜነኛውም ሆነ ደቡበኛው፣ የሶማሌው ቤት ሆነ የገዳ ቤት፣ ክርስቲያኑም ሆነ እስላሙ፣ ምሁሩ ሆነ ማይሙ፣ ፍም የመሰለው ቀይ ሆነ ኑግ የመሰለው ሻንቅላ፣ በተለይ ትንሽ ሥልጣን በቀመሰ ማግስት ቶሎ የመካድና በትምክት የመወጠር አዚም ይጠናበታል እንጂ በዘር ግንድ አመጣጡ ሁሉም የአንድ እናት ልጅ ነው። ሰልስቱ ታላላቅ ሼኮች የምንላቸው ታላቁ ሳይንቲስትና አንትሮፖሎጂስት ሼህ አንታ ዲዮፕ፣ ታላቁ ባለቅኔ ሼክስፒር፣ ታላቁ ንግርተኛ ወይም ኦራኩሌሽን ሼህ ሁሴን ጅብሪል በጥልቀት ቢያስተምሩንም እኛ ከትምከትና ከክህደት አዚም መላቀቅና መገላገል አልቻልንም እንጂ ኢትዮጵያውያንና ሶማሊያውያን፣ ኪስዋሂሊያውያንና ኤርትራውያን የአንድ እናት ልጆች ነን። ለዚህ ጽሑፍ መግቢያ እንደ መንደርደሪያ ይህን ዘለግ ያለ ሐሳብ የወሰድኩት ወድጄ አይደለም። በመላምት ሳይሆን በአንትሮፖሎጂና በታሪክ ጥናት እንደተረጋገጠው እንኳን ዛሬ ኢትዮጵያ በምትባለው ምድር ያለነው ቀርቶ በዙሪያችን ያሉ ሕዝቦችም የኩሽና የሴም ዘር ግንድ ውስጥ የተፈጠሩ መሆናቸውን ለማስታወስ ነው። ታዲያ የዘር የማንነትና የቋንቋ ልዩነትን በማራገብ ከተለያየ ባህር እንደተጨለፍን እንቁራሪቶች ስለምን ጩኸትና ጫጫታ እናበዛለን ነው ጥያቄው። በእርግጥ የሀገራችን ሕዝቦች በተለያዩ የታሪክ አጋጣሚዎች በውዝግብና ቁርቁስ ነው ያሳለፉት። በዚህም ለረጅም ዘመናት ብዙ የሰው ሕይወት፣ የአገር ንብረትና መልካም ገጽታ ወድሟል። ውዝግቡም በአገር እድገት ላይም ደንቃራ ሆኖ ቆይቷል። ቢያንስ ከዚህ በኋላ ግን የሚያስፈልገን በልዩነት መነታረክና በታሪክ መወናበድ ሳይሆን ኅብረ ብሔራዊ ፌዴራሊዝሙን በማጠናከር አብሮነትነትና ሁለንተናዊ ትብብርን ማሳደግና ፍትሐዊነት አገራችንን መገንባት ሊሆን ይገባል ለማለትም ነው። ምንም ቢሆን ግን በአዲስ ትውልድና በተቀየረ ፖለቲካ ኢኮኖሚ ውስጥ ትናንት በነበረ ትርክት ላይ ተመስርቶ የተዘራን የተሳሳተ የጥላቻ ንግግር ወይም ፖለቲካ እያጋነኑና እያመነዠኩ ሕዝቦች አብረው የማይኖሩበትን የቂም በቀል ዘር ከውጭ ባላንጣ ወርሶ ማላዘን መቆም አለበት። እንኳንስ የአንድ እናት ልጆች ለሆነው ለእኛ ይቅርና ለሌላውም ዓለም ቢሆን ወቅቱን የዋጀ አስተሳሰብ አይደለም። ያፋጀን እንደሆን እንጂ የሚያስገኝልን ቅንጣት ጥቅም እንደሌለ እየታወቀ ነው። ከሁሉ በላይ እኔ እበልጥ እኔ እበልጥ ፉክክርና የእኛና የእነሱ ጭቅጭቁ የለየለት የጥገኝነት መስገብገብ የወለደ ኋላ ቀርነት እንጂ ሩቅ የሚወስድ መንገድ እንዳልሆነ ግንዛቤ መያዝ አለበት። ትናንት በሴራ ሕዝቦችን ለማቃቃር የተቀነበበን የወሰንና የማንነት ጥያቄ በግብታዊነት እየመዘዙ በሕግና ሥርዓት ከማስተካከል ይልቅ በጸብና በግጭት ለመፍታት መሞከርም ራስን እንደ መካድ ነው የሚቆጠረው። እናም ክቡር ሎሬት እንዳሉት የተጫነንን አዚም አሽቀንጥሮ ስለመጣል ነው መጨነቅ የሚያስፈልገን። መንግሥትም ሆነ አብዛኞቹ የፖለቲካ ልሂቃን መጠላለፍና መገፋፋትን ትተው መቀራረብን ማስቀደም አለባቸው። የአንድ እናት ልጆች በመሆናችን ብቻ አይደለም፣ ይልቁንም ብቸኛው ስልጡን መፍትሄ መነጋገርና መቀራረብ በመሆኑ ጭምር ነው። ሁሉም አወዛጋቢ ወይም አከራካሪ ጉዳዮች ከአገርና ከሕግ በታች እንደመሆናቸው
እነታውን እየተጋፈጡ የህዝቡን ሳኔ እያዳመጡ ወደ አዲስ ምዕራፍ መሸጋገር ነው የሚጠቅመው። ከጥፋት የሚያድነውም በመሰረቱ ምንም ያህል የሴራ መጠላለፍና መነጣጠል አዚም ቢበረታ ከቀደሙት ዘመናት የተሻለ ወይም ከአባቶቻችን የላቀ አገር ወዳድነትና አንድነት ለማምጣት ነበር መትጋት ያለብን። እንደ ህዝብ ስክነትና ምክንያታዊነት እንዲያብብ ከወደቅንበት አገራዊ መራቆት በመውጣት ቢያንስ አፈርነታችንን ሸፍነን በመደማመጥ ፈተናዎቻችንን ለማለፍ መነሳትም ነበረብን። ቆም ብሎ ከልብ ምን እናድርግ መባል ያለበትም ለዚሁ ነው እንጂማ በውጪ ባላንጣዎቻችን የተሸረቡትን የሃይማኖት አክራሪነትና ጽንፍ የረገጡ የብሔርተኝነት አካሄዶችን በማቀጣጠል የዛገውን አስተሳሰብ በማቀንቀን ከውድቀት መዳን አይቻልም። እርግጥ ውዝግቦችን እናስወግድ ሲባል በጥንቱ የአንድ እናት ልጆች ታሪካችን ላይ ተመስርተን ብቻ ሳይሆን በመሃል በተፈጠሩ ሽኩቻዎቻችንና ግጭቶችን ላይም ተግባብቶና መጪውን ጊዜ አስታርቆ ሊሆን ይገባል። ስለሆነም አገራዊ አንድነትና አብሮነታችንን በማስቀደም የብሔረሰቦችን የየራሳቸው ማንነትና ታሪክ እየገነቡ የየትኛውን መብትና ጥቅም ሳይገፈፍ በአብሮነት ጠንካራ የጋራ አገር በሚገነባበት አኳኋን መሆን ያለበት። ለዚህ ደግሞ አገራዊ የምክክር መድረኮችን በቅንነትና በአገር ወዳድነት መንፈስ መሳተፍ ከሁሉም ወገኖች የሚጠበቅ ነው። መንግስትም ከገባንበት አገራዊ ቀውስ ለመውጣት ከዚህ የበለጠ እድል እንደሌለ መረዳት አለበት። ከዚህ ጎን ለጎን የህዝብ ችግሮችን መፍታትም እንዲሁ። በጥቅሉ አሁን እንደ አገር በተጀመረው ስርዓትና ህግ የማስከበር ብሎም አገር አደናቃፊነትን በማረም ሂደቱ ውስጥ ውጤት ሳንኩራራ ከፈተና ማግስትን በሚገኘው በተገኘውም ድል ሳንሻማ በህብረ ብሔራዊ አገር ግንባታ ሂደት ላይ ማተኮር የውዴታ ግዴታችን ነው። ይህ እውነታ ደግሞ በእኛ አገር መሆን ያለበት ብቻ ሳይሆን እኛን በመሰለ መቋሰል ውስጥ በነበሩት እነ ሩዋንዳ፣ ናይጄሪያ፣ ደቡብ አፍሪካ ወዘተ ጥቅም ላይ የዋለ ነው። አሁን አገራችን የምትከተለውን ፌዴራሊዝም ጉድለቶች መሙላትና ዝንፈቶቹን ማረም ከተቻለ ራስን በራስ ለማስተዳደር ለመዳኘትና ለመጠበቅ የሚያስችልና ትውልድን በራስ ቋንቋ ለማስተመር የሚያግዝ የአናሳውንም ሆነ የብዙሃኑን ባህል ታሪክና ማንነት ለማጎልበትና ለማሳደግ የሚረዳ ስርዓት ነው። ጠንካራ የአንድነት መስተጋብርን መፍጠር የምንችልበት የአስተዳደር ስልት ከሆነ ይበጀናል እንጂ አይጎዳንም። ዘርና ጎሳን ለክልል አጥር ግድግዳና ማገር አድርጎ በሰፊው ዓለም ለመኖር መመኘት ግን ፈጽሞ የሚቻል አይሆንም። በተጨባጭ እየታየ ያለውም ይኸው ነው። ስርዓቱ ሌላው ቀርቶ የሃይማኖት የባህልና የማህበረሰብ ልማዶችን ለይቶ ለማጉላትና ለማሳደግ የሚያመች የታሪክ የቅርስ ጸጋዎችን ለላቀ ጥቅም ለማብቃት የሚያግዝ መሆኑም ላይ ልዩነት የለም። ሁኔታው ዋስትና ባለው ዴሞክራሲና በጠንካራ ሰላማዊ ጉዞ ከታጀበ ደግሞ የእድገትና የብልጽግና መሰረት መሆኑም ተደጋግሞ የተባለ ነው። ታዲያ ይህን መልካም ጅምር በጠንካራ አብሮነትና አንድነት ብሎም በመደማመጥ ማጠናከር ለምን የሚከብድ ሆነ ነው መባል ያለበት። ፌዴራሊዝሙን አጠናክሮ ለመቀጠል ሆነ አገራዊ አንድነትን ለማሳደግ የፌዴራል መንግስቱ ብቻ ሳይሆን የየትኛውም ክልል ማዕከላዊነትን መጠበቅና የራስን ነፃነት ማጽናት መቻል አለበት። የዚህ መሰረቱ ደግሞ ህገ መንግስትን መጠበቅና ማስጠበቅ፣ ህግና ስርዓት ሳይሸራረፉ መተግበር፣ ልማትና ብልጽግናን ለማሳደግ መትጋት ነው። አሁን እየታየ እንዳለው የማይበጀው የፉክክርና የእልህ መንገድ ለመንጎድ መሞከርና በስልጣንም ሆነ በሀብት ቅርምት ውስጥ መመላለስ ከከሰረው መንገድ ሊያወጣን አይችልም። በህዝብ ደም ፖለቲካ የመሸቀጡ ቆሻሻ ድርጊትም ሊወገዝ ይገባል። እዚህ ላይ በሁሉም ወገኖች በኩል መታመን ያለበት ቁም ነገር ፌዴራሊዝም የአብሮነትና የአንድነት ጸር አለመሆኑ ላይ መግባባትን ማስቀደም ይገባል የሚለው ነው። ለአብነት ያህል በፌዴራሊዝም የዳበረ ስርዓት ተጠቃሽ የሆነችው ጀርመንን ብንወስድ ከተበታተነ የመሳፍንት አገዛዝ ታላቅ ማዕከላዊ መንግስት የሚያቋቋም ህገ መንግስት የተቀረጸላት እንደ አውሮፓውያን አቆጣጠር በ1871 ነበር። ከዚህ ዘመን በፊት በአገሪቱ ውስጥ ከ30 በላይ የየራሳቸውን አስተዳደር ዘርግተው የነበሩ የአካባቢ ንጉሶች ነበሩ። እናም ፌዴራሊዝሙ ይህንን የተበታተነ አስተዳደራዊ ስርዓት ነው በአንድ ሉዓላዊ ግዛት ስር የጠቀለለው። በአሜሪካ፣ በካናዳ፣ በአውሮፓ አገሮች እንዲሁም እንደ ናይጄሪያና ደቡብ አፍሪካ ብሎም ህንድና ብራዚልን በመሳሰሉትም ቢሆን እውነቱ ከዚህ ውጭ አልነበረም። ኢትዮጵያ ለዘመናት ከዘለቀው የአህዳዊ ጸረ ዴሞክራሲ አገዛዞች በፊትም ሆነ በኋላ የየራሳቸው አስተዳደር፣ ህዝብና ወሰን ያላቸው ነገስታትና መሪዎች ያሏቸው ቦታዎች ስብስብ ነበረች። ሌላው ቀርቶ የዘመነ መሳፍንትን የመበላላት ክስተት ብንመረምር አንዱ ሌላውን ለማስገበርና ለመጠቅለል ከፍተኛ ፍልሚያ ተካሂዷል። አህዳዊ ስርዓት ከ125 ዓመታት ወዲህ ተጠናክሮ የአሁኗን ኢትዮጵያ ቅርጽ አካቶ እንደ አዲስ ሲዋቀርም በኃይልና በጦር በመጨፍለቅ ጭምር መሆኑም ከታሪክ ሊፋቅ አይችልም። እነዚህ የስርዓትና የጊዜ ክፍተቶች ግን ምንጩ አንድ የሆነን ህዝብ ሊለያዩት አይችሉም።
እንዲያውም ክፍተቶቹ ታርመው ያጠናክሩት እንጂ። በእርግጥ አሁን ባለው የፌደራል ስርዓት ውስጥ ለመለያየትና ለቁርሾ ፖለቲካ በር የሚከፍተው የታሪክ ዝንፈቱ ብቻ አይደለም። ይልቁንም አብሮ ለዘመናት የኖረው ህዝብ ባለፉት 50 ዓመታት ገደማ በዘር በቋንቋና በማንነት የተከፋፈለ እንዲሆን በመደረጉ ነው። በተለይ ክልሎች ቋንቋና ብሔር ተኮር መሆናቸው፣ በአስተዳደር የየራሳቸው ሉዓላዊ ስልጣንና መዋቅር ያላቸው ክልሎች በጋራ የሰየሙት አንድ ፌዴራላዊ መንግስት ይኖራቸዋል ከሚለውና ወደ ህብረ ብሔራዊ አንድነት የመምጣት እሳቤ ጋር የሚጋጭ በመሆኑም ነው። እንዲያውም እያንዳንዱ ክልል ማዕከላዊውን መንግስት በማዳከም ራሱን የቻለ መንግስት ለመሆን የሚያደርገው መወተርተር እያስከተለ ያለውን ዳፋ እየተመለከትን ነው። በተለይ የአስተዳደር አወቃቀርንም ሆነ የፖለቲካ ስልጣንን ለጥቂት ጥገኛ ኃይሎች የመጠቀሙ አባዜ ከስልጣን ከሀብትና ከመሬት እይታ አንጻር በጋራ ማደግና መበልጸግን እንደ ነውር ሲመለከት እየታዘብን ነው። አካሄዱ ሌላው ይቅርና ህብረ ብሔራዊ ማንነት ያለውን ኢትዮጵያዊ ሁሉ ባይተዋር እያደረገው መሆኑና አገርን ለአደጋ እያጋለጠ መምጣቱን አለመገንዘብ እንዴት ይቻላል? በእውነቱ እንኳንስ እኛ ለሺህ ዘመናት ተሳስረን አብረን የኖርነው ህዝቦች ቀርተን ከቅርብ ዓመታት ወዲህ በፈቃዳቸውም ያለ ፈቃድም ወደ አንድ አገረ መንግስት የተሰባሰቡ አገሮች እንኳን ከመነጣጠል ይልቅ አብሮነትና የጋራ ህልውናን ነው የሚያስቀድሙት። ለዚህም ነው ችግሮቻቸውን በመነጋገርና በመደማመጥ ከመፍታት ባሻገር ለወል ተቃዋማቶቻቸው መጠናከር ሳያሰልሱ በመስራት በሰለጠነ መንገድ ወደፊት ለመሄድ የሚረባረቡት። ይህም በታሪካቸው ላይ ተመስርቶ ነገንም አማትሮ ለመስፈንጠር የሚረዳቸው ትዕምርት እየሆነ ነው። በእኛ አገር የምዕራብና ደቡብ ምዕራብ እንዲሁም የትግራይ ሁኔታ በጥንቃቄ ታይቶ ስር ነቀል ለውጥ ካጀበው ፈተናው ቀላል አይሆንም። ለነገሩ በሁሉም አካባቢ ቢሆን አሁን እየተፈጠረ ያለው የዜጎች የመኖር ዋስትና ማጣት ችግር የሁላችንም ጭንቀት ሊሆን ይገባል። በተለይ በታሪክ አጋጣሚ በሀገራችን የተለያዩ አካባቢዎች ተበትነው ተዋልደውና ተጋብተው ኑሯቸውን የመሰረቱ ዜጎችና ወገኖች፣ ሴቶችና አቅመ ደካሞች በዘርና በእምነታቸው ምክንያት ብቻ የሚጠቁበት ወንጀል በህግም ሆነ በፖለቲካ አግባብ መስተካከል አለበት። በእርግጥም ባለፉት 4 ዓመታት በለውጥ ስም በተለያዩ አካባቢዎች ኢትዮጵያዊ ሆኖ በኢትዮጵያዊ ላይ ይህን ሁሉ ግፍና ጥፋት እስከማድረስ የሚያስጨክነውን በሽታ ለይቶ ማከም ካልተቻለ የአንድ እናት ልጆች ነበርን በማለት ብቻ የሚድን የለም። በብዙዎቹ የሀገራችን አካባቢዎች የሚኖሩ አናሳዎች ይገፋሉ። በቂ የህግ ከለላና የፖለቲካ መብት አጠቃቀም የላቸውም። ይህንን ዜጎች በገዛ ሀገራቸው በአድ የሚያደርግ ራስ ምታት ማስተካከል ሳይቻል ስለ አገር ግንባታ ማውራትም ከንቱ መሸነጋገል መሆኑ በተጨባጭ እየታየ ነው። በሀገራችን የዘውግ ፌዴራሊዝሙ የተዘራበት መንገድ የተንሸዋረረና ሆን ተብሎ ጥቂቶችን በኢፍትሐዊነት ለመጥቀም ተብሎ ነው። በአገር ላይ ህብረ ብሔራዊና ዴሞክራሲ አንድነት ለመፍጠር ታስቦ ቢዘጋጅ ኖሮ ከአንድ ሰው ዕድሜ በኋላ ነገሩ ሁሉ ተባብሶ ወደ ብተና ጫፍ ባልደረሰ ነበር። አገራዊ አንድነትና የህዝቦችን አብሮነት እውን ለማድረግ ሥራ ሲከናወን ነበር ቢባል እንኳን እዚህ ግባ የሚባል ውጤት አለማምጣቱ ዛሬ ምስክር ነው። በእርግጥ በዚች ሀገር የተጀመረው ፌዴራላዊ ስርዓት በሽታው ዘውግ ተኮር ከመሆኑ የሚመነጭ ነው ብቻ እንዳይባል ክልሎችን ሲያደራጅ ግልጽና የማያሻማ መስፈርት አለመኖሩም እያደረ ራስ ምታት እንደሆነ አሁንም በተለያዩ ምክንያቶች ተዳፍነው ባደሩ የክልልነት ጥያቄዎች ማየት ይገባል። የክልልነት መስፈርቱ በጎሳ ወይም በብሔረሰብ ብቻ ነው እንዳይባል ሁሉንም ብሔረሰቦች በክልል ደረጃ እውቅና አለመስጠቱም የሚታይ ነው። ሁሉንም በ11 ቋቶች ውስጥ ከቷልና በምንገኝበት ተጨባጭ ሁኔታ ደግሞ ክልል አይደለም ልዩ ዞን፣ ልዩ ወረዳ ወይም ወረዳ ለመመስረት ህዝብን ቀስቅሶ በራሱ ሀብት ላይ ጥቃት ከማድረስ መድፈር ተጀምሯል። በአጠቃላይ የሀገራችን ዜጎች ማንነታቸውም ሆነ የግል እምነታቸውን ፈቅደውና ወስነው እንዳልመረጡ ይታወቃል። የዘር ሀረጋቸው ፈጣሪ በቀደደለት ቦይ እየፈሰሰ ነው እዚህ ያደረሳቸው። በዚህ ሂደት ደግሞ ክፉም ደግም ታሪክ እያለፉ የትውልድ ሽግግር ለመፈጸሙ መጠራጠር አይቻልም። የዓለም ታሪክም ከዚህ የተለየ አይደለም። የጊዜው መርዘምና የቆጠራው አድካሚነት ካልሆነ በስተቀር ኢትዮጵያውያን ሎሬት ጸጋዬ እንዳሉት የአንድ ቤተሰብ ልጆች ነን። ይህም በጥናት ተረጋግጦ ያደረ እውነት ነው። እናም ተስማምቶና ተከባብሮ ከመኖር ውጪ በመጠቃቃትና በመዋጋት እርስ በርስ በመሳደድና በመገዳደል ምን ሊገኝ ይችል ይሆን? በአንድ እግር ቆመን መልስ ልንፈልግላቸው የሚገቡ ጥያቄዎች ናቸው። ውድ የቻናላችን ቤተሰቦች የዕለቱን የዳሰሳ ፕሮግራም በዚሁ ጨረስን። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።